መምሰል ደግሞ ጌታችን መድኃኒታችን የሱስ ክርስቶስን መምሰል ነው ጾም በደስታ በለክሶ የሚዘራበትን በደስታ እንደማጨድ ነው አመቱም ሙሉ የተጠናቀቀው ልክ በፕራቅጦስለት ነው ሁሉም ማህበረሰብን የሚያካትት ነው የሐዋርያት ነገር ሁልጊዜ ሰማይታት ሆነን ነው ምንኖረው የክርስትና ስራ መጀመሪያ የተደረገው ጾም ነው ቤተክርስቲያኒቷ አንድ አላዋቂ መቁጠር አንድ ሞኝ የተከለውን አምሳሊቃሁን ታይነቅሉትም ይባል እና ይሄ የጾማት ሁሉ መጀመሪያ ነው እድሜ ልካችንን ከምግብ ተከልክለን ኖር ነበረ ከአመት እስከ አመት ህይወቱን ሙሉ በጾም የሚኖር ሰው እኳ ልጆቻቸውን ለእግዚአብሔር መንግስት ካዘጋጇቸው በልጆቻቸው ይከብራል አሁን ግን የሚታየው ነገር ባቢሎን ነው በልካቸው እስካላሰቡ ድረስ ማንም እንደ እንደቆሎ ኮ ማን ማንም ክርዳዱን የዘራው ጠላት

በመጀመሪያ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋለ ከመረጣቸው መቶሃያው ቤተሰብ ውስጥ አስራ ሁለቱን ለይቶ ለመምህርነት ለመሪነት እናም ወደ እግዚአብሔር መንግስት እንዲያቀርቡን አስራ ሁለቱን አዋርያት በአሁን ዘመን እንደምናስበው እንደ ሊቀ እንደ መሪ ከፊት ሆኖ እንደሚያሳዩ እና የሁሉም ነገር ከክርስቶስ በታቸው ነው የምናስባቸው እኛም የምንመለከተው እነሱን እንደሆነ የእነሱ ትምህርት የእነሱ ሀሳብ የእነሱ አመለካከት የእነሱ ትውፊት የህይወታችን አንዱ መመሪያ እንደሆነ ከክርስቶስ በኋላ ወንጌልን የነገሩን መንግስት እግዚአብሔርን ያሳዩን እነርሱ እንደሆኑ እናት ቤተክርስቲያን ትነግረናለች እንደውም ቅዱስ ጳውሎስ ምን ይላል ከሃርያት እኛ ናችሁ አርያት ከነገሩን እና እነሱ ከነገሩን ውጭ የሰማይ መላይክት እንኳን ቢሆኑ ከነሱ ትምህርት ውጭ የሚያስተምሩን ቢኖር የተወገዙ እንደሚሆን እንደነገረን የሚታወስ ነው እና የሐዋርያትን ትምህርት መከተል የሐዋርያትን ትምህርት ማሰብ እና ሐዋርያትን መምሰል ነው ሐዋርያትን መምሰል ደግሞ ጌታችን መላይታችን የሱስ ክርስቶስን መምሰል ነው እንደሚታወቀው በማሌ ስጋቤው ጌታችን መድኃኒታችን ሱስ ክርስቶስ ሐዋርያትን ከመረጣቸው በኋላ የመረጣቸው ለምን እንደሆነ በትክክል አስረድቷቸዋል ለምሳሌ እንደነ ቅዱስ ጴጥሮስ ያይቆብና ዮሐንስን ቅዱስ ጴጥሮስና ወንድሙ እንድሪያስን ሲመረጣቸው ከሐሳ ማጥመድ ወደ ሰው ማጥመድ ከነበራቸው ግብር ለይቶ የሰው ልጆችን ለእግዚአብሔር መንግስት እንዲታደሉ የማድረግን ስራ እንዲሰሩ ከነበራቸው ነገር አውጥቶ በመልካሙ ስፍራ በመልካሙ መንገድ ሰዎችን የሚመሩ ከስጋዊ ሀሳብ ውጪ መንግስት እግዚአብሔርንና ለመንግስት እግዚአብሔር የሚበቃውን መንገድ ያሳዩን ሐዋርያት ናቸው እና ሐዋርያትን ማሰብ ሃይማኖትን ማሰብ ነው ሐዋርያትን ማሰብ ክርስቶስን ማሰብ ነው ከሐዋርያት ጋር ያለን ግንኙነት በጣም ጥብቅ ነው እንደሚታወቀው እና ሐዋርያትን ትምህርታቸውን የህይወታቸውን መንገድ ፍኖታቸውን ሁሉንም እያሰብን እንድንኖር እናት ቤተ ክርስቲያን ትነግረናለች ከዚህም በአመት ውስጥ ሐዋርያትን የምናስበው በጣም እንድናስበው ከሚያረጉን ነገሮች አንዱ የሐዋርያት ጾም ነው የሐዋርያትን ጾም ስናስብ ሐዋርያትን በትክክለኛው መንገድ እንድና አሁን እንግዲህ የሐዋርያትን ብቻ ቱን ሐዋርያት ብቻ ሳይሆን 7ሁቱን አርድት 36ቱን ቅዱሳን አንስት መቶ 2ያውን ቤተሰብ የነበራቸውን አንድነት የነበራቸውን የህይወት መንገድ የነበራቸውን እንኳን ሌላ አመጋገባቸውን ሁሉ የምንመለከትበት ነው እንደ አንድ ልብ መካሪ እንደ ቃል ተናጋሪ ሆኖ የምኖራቸውን ሁልጊዜ እንደ አብነት እና እንደ አስተማሪነቱ እናም የእኛ የህይወት መንገድ በእነሱ መንገድ ስር እንደሆነ እንድናስብ የሚያደርገን የሐዋርያትን የምናስበው ከእሱ አንጻር ነው እንግዲህ ጾሙን ስናስብ አሁን ብዙ ጊዜ እናት ቤተ ሰባት ታላላቅ ጾሞች አሏት እንግዲህ ለጾም አርላት ጥሩ ነው ይላሉ አባቶቻችን ለጾም አርላት ጥሩ ነው ብዙ ጊዜ ስለ መብላት ሳይሆን ስለ ጾም ነው ብዙ ጊዜ ቤተ ክርስቲያን ውስጥ የሚታሰበውና አንድ አንድ ሰዎች ቤተ ክርስቲያኒቷ ቤተ ክርስቲያኒቷ ነገር ዘንግተው ወይም ደግሞ ቤተ ክርስቲያኒቷ ወይም ልታሳውቀን የሚገባትን ነገር ዘንግተው ሁልጊዜ መብላት መጠጣት መደሰት ብቻ እንጂ ቤተክርስቲያን ለዚህ ዓለም ያላት ነገር በጣም ሙት እንደሆነ ብዙ ሰው አያስበው የዚህን ዓለም ሀሳብ ሙት ነው ይላል መጽሐፍም የዚህ ዓለም ሀሳብ ሙት መሆኑን ለማያስብ ሰው ስለ ጾም ሲናገረው ከመብላት ያወጣ ነው ከመደሰት ያሳንስ ነው ሊመስለው ይችላል ነገር ግን ጾም በደስታ በለክሶ የሚዘራበትን በደስታ እንደማጨድ ነው ጾም ያበረታል ጾም ያጠነክራል ጾም ጾም ያስጀምራል ጾም ያስፈጽማል እና ጾምን ሁል ጊዜ እንግዲህ አሁን አለማችን ራሷ ለጾም ያላትና ለጾም ያለውን ቦታ የምትሰጥበትን መንገድ ማሰብ ጥሩ ነው እና እናት ቤተክርስቲያን ያለ ምክንያት ዝም ብሎ እንደወፍ ዘራሽ የበቀለ ነገር አይደለም በትክክለኛው መንገድ ስናስበው ጾም የህይወታችን አንዱ አካል ልክ መብላት እንደሚያስፈልገን ሁሉ መጾብ እንደሚያስፈልገን ቤተ ቤተክርስቲያን አዋቂ ከመሆኗ የተነሳ እና መጨረሻችንን ስለምታቀው ጾምን አሳይተናለች ከነዚህ ሰባቱ አጻማት ውስጥ እንደውም ክርስቲያኖች በትክክለኛው መንገድ በክርስትና መንገድ መሄዳቸውን እና በክርስትና መንገድ መጀመራቸውን የሚያውቁት የጾመ ሐዋርያትን በመጾም ነው እንግዲህ ጾሙ አሁን የመጨረሻውን ከጳራቅጦስ በኋላ ያለውን ስናስበው ትንሣኤ ነበረ ሀምሳ ፋሲጋ ነበረ ከዛ እርገት ነበር ከዛ በኋላ ደግሞ ጳራቅጦስ ነበር ከዛ ልክ ጳራቅጦስ እንዳበቃ ሰኞ ነው ምን ጀመረው ጾሙን አመቱም ሙሉ የተጠናቀቀው ልክ ለት ነው ከዛ እንደ አዲስ አዲስ ዘመን አዲስ አስተሳሰብ ነው እንግዲህ አዋሪያትን አዋሪያትን ምን ለስብከት ለተለያየ አገልግሎት እንደሚታወቀው ለተጠሩበት ነገር ብርሃኑን ለመግለጽ ጨለማውን ለጀለማውን ለማብራት ከገብራጥያት ወደ ገብረ ከኃጢአት ወደ ጽድቅ ለመመለስ ሰዎችን ወደሚፈለገው አቅጣጫ እግዚአብሔር ወደሚፈልገው ነገር ለመምራት ወደ ስራ የተሰማሩት ከዚህ ቀን ጀምሮ ነው ይህንን ጾም መጾም ለስራ መነሻ ነው ለጽድቅ ተግባር ራስን ማዘጋጃ ነው ወደ እግዚአብሔር መንግስት የምንጀምረውን አንድ እርምጃ ጀምረው ከዚህ ጊዜ ጀምሮ ነው እና ታዲያ ካልጾምን እንደ ሐዋርያት መሆን ማንችልበት ደረጃ እንደርሳለን ሐዋርያትን ለመምሰል ስለሆነ ምንኖር አንዳንድ ጊዜ የሐዋርያት ነገር ሲነሳ መምህራንን ብቻ እንድናስብ ያደርገናል መምህራን ብቻ ናቸው ሐዋርያት መምህራን ሊቃውንት የቤተ ክርስቲያን ታላላቅ ሰዎች እናምን እንድናስብ ያደርጉናል እንደሚታወቀው አዋርያት ለምን ትልልቅ ስለሆኑ እነሱን ማሰብ ከፍ ብሎ እንደ ማሰብ ስለሚታሰብ ማለት ነው ግን የሐዋርያት ህይወት ውስጥ ምእመናን አሉ የሐዋርያት ህይወት ውስጥ ሰባኪያን አሉ የሐዋርያት ህይወት ውስጥ ዲያቆናት አሉ የሐዋርያት ህይወት ውስጥ ካህናት አሉ መነኮሳት አሉ ባህታውያን አሉ በቤተ ክርስቲያን ውስጥ ያለ ማህበረሰብ ሁሉ በሐዋርያት ውስጥ ህይወት ውስጥ አለ ስለዚህ እያንዳንዳችን የተሰጠንን ነገር ሊኖር ይችላል እንጂ እንደሚታወቀው መቶ ሀያ ቤተሰብ ሴቶች አሉ ወንዶች አሉ ወጣቶች አሉ ህጻናት አሉ አረጋውያን አሉ እንደነ ቅዱስ ጴጥሮስ የሆነ አረጋውያን አሉ ወጣቶች ደግሞ አሉ ሰባቱ እንዲያቆናት ማሰብ ይቻላል እነዚህ ሁሉ ከመተዋ ቤተሰብ ውስጥ ያሉ ናቸው እና ሁሉም ማህበረሰብን የሚያካትት ነው የሐዋርያት ነገር ሐዋርያ ማለት ራሱ ያጂ መንገደኛ ማለት ነው ሐዋርያ ማለት የመጀመሪያዎቹ ክርስቲያኖች ስም ነው ስለዚህ የሐዋርያትን ነገር ማሰብ ማለት ክርስቲያናዊነትን ክርስቲያናዊነትን ማሰብ ነው አሁን ብዙ ጊዜ የሐዋርያት ጾም ሲባል ለዛ ይመስለኛል ምመናን ሀሳባቸው ወደ ሌላ ነገር የሚሄደው የመምራን የመነኮሳት የካህናት ና የሚመስለው እንጂ ከሐዋርያት ውስጥ ሁሉም ነው ያለው ህይወታችን መንገዳችን ሁሉም ነገር ባለትዳር ቢሆን በብቸኝነት ነዋሪ ቢሆን በምንኩስና ነዋሪ ቢሆን በአገልግሎት ነዋሪ ቢሆን በተለያየ ነገር ነዋሪ ቢሆን ህይወቱ ግን የሐዋርያት ነው ሁልጊዜ ምስክሮች ሁልጊዜ ተናጋሪዎች ሁልጊዜ ሰባኪዎች ሁልጊዜ ሰማይታት ሆነን ነው ምን ኖሮ ቤትኛው ቀን ምስክርነታችን ቤትኛው ቀን እንደሚመጣ አይታወቅም ነገር ግን ህይወታችን እርሱ ነው አሁን ብዙ ጊዜ የልክ ልክ ቤታችን እንደምንቀይረው ሸሚዝ እንደምናወልቀው ነገር ልናስበው እንችላለን አሁን ክርስትና የሆነ ቦታ ብቻ የሚገለጽ የሆነ ቦታ ብቻ የሚነገር የሚመስለው ሰው አለ ግን ህይወትን ስለሆነ የትም ቦታ የማያወልቅ ከሰውነታችን ጋር ተዋህዶ የሚኖር ሁልጊዜ ምስክሮች ሁልጊዜ ሰማይታት ሆነን የምንኖር ሁልጊዜ በጽድቅ ለመመላለስ የምንሞክር ከሆንን የሐዋርያት ልጆች መሆናችን እርግጠኛ መሆን እንችላለን እንዴት ተጀመረ ለምን ተጀመረ የት ነው የተጀመረው እንግዲህ እንደሚታወቀው የጾም መሰረታዊ ነገሩ ጾም በነቢያት የነበረ በአበው ቀደምት የነበረ ነው በኋላ ደግሞ እንደሚታወቀው የወሪትን ትምህርት ለማጽናት ያልነበረውን ነገር ለመጨመር እና ደግሞ የነበረውን ለማስፋት የመጣ ጌታችን መላይታችን ኢየሱስ ክርስቶስ እርሱ በማቴዎስ ወንጌል ምራፍ 4 ላይ እንደተጠቀሰው የስራ መጀመሪያ ያደረገው ከተጠመቀ በኋላ ምንም ሳይውል ሳያድር ወደ ገና መቆረንጠ ሲሄዶ አርባ ቀና አርባ ረሪት ጾሞ ጾምን የስራ መጀመሪያ የነገሮች መጀመሪያ አድርጎ ጾምን ቀድሶት እናም የኃጢአት ራስ የሆኑትን ኃጢአትን ድል ያደረገበት እኛም ለእኛም መመሪያ ማስተማሪያ የሆነውን ነገር የነገረን እንደሆነ ይታወቃል ይህ ደግሞ እንግዲህ ፈሪሳውያንም በጌታችን በመዋለ ትምህርቱ የነበሩት ጉሩፖች እንደሚታወቁት እንደ ፈሪሳውያን ሰዱቃውያን አይሁዳውያንን ራሱ ሮማውያን በተለያየ ቦታ እንደሚታወቀው ሁልጊዜ የራሳቸውን የትምህርትና የአስተሳሰብ ልክ እየጠየቁ ለማስተካከል ሲሞክሩ እናያለን እኛ እንጾማለን ለምንድን ነው ሐዋርያትህ የማይጾሙት ብለው የጠየቁትን ቦታ እንዳለ ይታወቃል ታዲያ ሙሽራው ከእነሱ ሲለይ ያን ይጾማሉ ብሏል ታዲያ ሙሽራ የተባለ ጌታችን ነው ሚዜዎች የተባሉት ደግሞ ሐዋርያት ናቸው በኋላ የሚነሱ ሁሉ ማለት ነው የክርስቶስን ትምህርት የሚያውቁ በክርስቶስ ትምህርት የሚኖሩ የመጣበትን አላማ በትክክል አላማ አድርገው የተከተሉ ማንኛውም ክርስቲያንና ክርስቶሳዊ የሆነ ማንኛውም ሰው በዚህ የትምህርት ልክ እንደሚኖር እናም ጌታችን የተናገረውን ሚዜነቱን ተግባራዊ የሚያደርግበት ጊዜ ሲመጣ ልክ ባረገ በአስረኛው ቀን በእግዚአብሔር መንፈስ ቅዱስ ከተቃኙ በኋላ ሳይውሉ ሳያድሩ ልክ ጌታችን እንዳደረገው ወደ ጾም ነው የሄዱት ይህ የሐዋርያት ጾም የመጀመሪያው ጾም ነው ጾም ነው እንግዲህ ማህበረ ምመናን ማህበረ ክርስቲያኖች ሁሉ ልክ በሐዋርያት በተገባን ሁላችንም ውን ቤተሰብ ጨምሮ በኋላም የተነሱ ሁሉ የጾም የክርስትና ስራ መጀመሪያ የተደረገው ጾም ነው ከዛ በኋላ ነው ቅዱስ ጴጥሮስ ጾሙ ካለቀ በኋላ ሁለት ሁለት እያደረገ የትኛው ሀገረ ስብከት መሄድ እንዳለባቸው ወስኖ ሐዋርያትን ወደ ሀገረ ስብከታቸው እየለያቸው ማለት ነው እና ይሄ የጾማችን የስራሃታችን መጀመሪያም ጭምር ነው የሲኖዶሱ የሐዋርያት ስብሰባ የሐዋርያት ጉባኤ ሁሉም ነገር ከመጀመሩ በፊት ወደ ጾም የሄዱበትን ጊዜ የምናስብበት ነው የሐዋርያት ጾም የስራ መጀመሪያ ነው የመንፈሳዊ ተግባር መጀመሪያ ነው የተጠራንበትን ነገር የምንጀምርበት ነው እንደሚታወቀው ልክ እግዚአብሔር መንፈስ ቅዱስ ካደረባቸው በኋላ ፈሪዎች የነበሩ ጥቡሃን ሆኑ የማያውቁት ነገር ተገለጸላቸው የታችንም እንዳለው በኋላ በመንፈስ ቅዱስ ሲቃኙ ምን ማድረግ እንዳለባቸው እንደነገራቸው እርሱ ከነገራቸው በተጨማሪ እሱ ከሰራው በተጨማሪ እንዲያደርጉ እንዲሰሩ ያደረገው እናም ደግሞ የነበራቸው ነገር ጠፍቶ በትክክል ለተጠሩበት ነገር በአላማ እንዲኖሩ ያደረጋቸው እግዚአብሔር መንፈስ ቅዱስ ከተዋሄዳቸው ከተሰጣቸው በኋላ አሁን ብዙ ጊዜ የሚገለጸው 72 ቋንቋ እንደተገለጸላቸው ብቻ ነው ቋንቋ መግባቢያ ነው እንደሚታወቀው ነገር ግን ሐዋርያት የነበራቸው ነገር ጸንቶላቸዋል የነበራቸውን ፍርሃት አስወግዶላቸዋል በትክክል በጥፋት ነዋሪዎች እንዲሆኑ አድርጓል ያልነበራቸው ነገር በትክክለኛው ነገር እንዲኖራቸው አድርጓል። የተሸፈነባቸው ነገር ተገልጾላቸዋል እግዚአብሔር መንፈስ ቅዱስ ገላሽ ስለሆነ የራቀው ነገር ቀርቦላቸዋል የቀረበው ረቆላቸዋል ተርጓሚዎች ተናጋሪዎች በጥባት ነዋሪዎች ሆነዋል ይህንን ከእግዚአብሔር መንፈስ ቅዱስ የተቀበሉትን ጸጋ እግዚአብሔር በትክክለኛው ተግባራዊ ለማድረግ ወደ ጾም ነው መጀመሪያ ሄዱት ከዛ በኋላ ነው ወደ ስራ ሄዱት እና የስራ ሁሉ መጀመሪያ ነው ጾም የሐዋርያት ጾም ስለዚህ ማንኛውም ክርስቲያን ይህንን የማድረግ ነገር ሰባቱን ጽማት ልንጀምር ነው ማለት ነው አሁን ልንጀምር ነው ሰባቱን እንደሚታወቀው አሁን ጾመ ድህነትን ከሐዋርያት ጾም ጋር ሰዎች አንድ አይነት አድርገው የሚናገሩ አሉ ለምሳሌ ብዙ የሚበሉ ሰዎች ሮብና አርብ ይጾማሉ አይደለ በጾም ላይ ጾም ደግሞ አይታወጅም ነውርም ነው ቤተክርስቲያኒቱ አንድ አላዋቂ መቁጠር ነው ነገር ግን የሚጀምረው ልክ ጾም ሐዋርያት ሲያልቅ ከዛኋላ ጾም ድህነት ነው የሚጀምረው በጾም ላይ ጾም የለም እና ሞኝነትም ነው መቼም እንደሚባለው ነው ምንድን ነው አንድ ሞኝ የተከለውን አምሳ ሊቃውንት ታይነቅሉትም ይባላል እና አንድ ሀሳብ ይነሳና ያንን ሀሳብ ልክ እንደ እንትን የተደረገ ስለሚሄድ እንጂ በፍጹም በጾም ላይ ጾም አይታወጅም የሐዋርያት ጾም ካልተጠናቀቀ ሌላ ጾም አልታወጀም የመጀመሪያው ጾም የሐዋርያት ጾም ነው ከዛ ጾመ ድህነት ይጀምራል ከዛ እያለ ሰባቱን አጾማት መጾም እንጀምራለን የጾማት ሁሉ የሰባቱ መጨረሻ ደግሞ እንደሚታወቀው አብይ ጾም ነው ልክ አብይ ጾም ሲጠናቀቅ ትንሳኤ ይመጣል ከትንሳኤ በኋላ ደግሞ እርገት ይመጣል ከእርገት በኋላ ፐራቅሎስ ይመጣል ከዛ እንደገና የዋርያት ጾም ይጀምራል እና ይሄ የጾማት ሁሉ መጀመሪያ ነው ስለዚህ ሰባቱን አጽማት ለመጾም የወሰነ ማንኛውም ሰው መጀመሪያ ላይ የአዋርያትን ጾም መጾም አለበት አንደኛ አባቶቻችን መሆናቸውን የምናረጋግጥበት ነው እኛ የአባቶቻችን ልጆች ነን ለማለት ነው የአባቶቻችን ልጆች መሆናችን የምናረጋግጠው የሐዋርያትን ጾም ጾም ነው ስለዚህ የጾም መጀመሪያ ነው ሐዋርያትም እንደሚታወቀው ብዙ ፈርተው ከአይሁድ ተሸሽገው ከሮም ወታደሮች ተሸሽገው ጌታችንን በቀራኑ የሰቀሉት ያ ሁሉ መከራ ያደረሱበትን ክፉ ሰዎች ተደብቀው ከሚኖሩበት ከኢየሩሳሌም በዛ ቆዩ እንዳላቸው ቆይተው በኋላ የሚያበረታታቸው በነገስታት ፊት በመኳንንት ፊት በሚያስፈሩ በሚያስፈሩና በሚያስደነግጡ ሰዎች ፊት ሳይፈሩ በጥዋት እንዲናገሩ ያደረጋቸው እግዚአብሔር መንፈስ ቅዱስ ነው ስለምትናገሩትና ስለምታስቡት ነገር ልታደርጉ ስለምታስቡት ነገር ብዙ አትጨነቁ እርሱ ይናገርላቸዋል ብሎ እንደተናገረው ተግባራዊ ያደረግላቸው እግዚአብሔር መንፈስ ቅዱስን ከተቀበሉ በኋላ ነው ስለዚህ ይሄ የሃዋርያት ጾም የጾም መጀመሪያ መሆኑን ማሰብ ጥሩ ነው እናት ቤተክርስቲያን ለዛ ነው መሰረታዊ ነገር ያደረገችው ማለት ነው እንግዲህ ምመን ተብሎ ተብሎ የሚጠራው ማንኛውም ሰው ከሰባት ዓመት ጀምሮ ነው እንግዲህ ምመን ተብሎ የሚጠራው ያም እንግዲህ ጸጋ እግዚአብሔር ያደረበት ከእናቱ ማየፀን ጀምሮ ራሱን ሊከለክል የሚችልበት ነገር ሊፈጠር ይችላል እንደሚታወቀው ለምን በጸጋ እግዚአብሔር የሚገኝ ስለሆነ የጾም በረከት የጾም ፍጻሜ ወይም ጾም ለሌላ ነገር የሚያነሳሳ እንደሆነ ይታወቃል በእናት ቤተ ክርስቲያን ትምህርት ስለዚህ ከሰባት አመት ጀምሮ እንዲህ ጾም የሚደረገው ማንኛውም ምመን ምመን ተብሎ የተጠራው ማለት ነው በአርባና በሰማኒያ ቀን የተጠመቀ ማንኛውም ክርስቲያን ህመም የሌለበት እርጅና ያልተጫነው ድካም ያልተጫነው እናም በካይናት የታወቀ ችግር ያለበት ካልሆነ በቀር ሁሉም ሰባቱን አጾማት እንዲጾም ይገደዳል አሁን እንደው በጣም ነገር ለማጥበቅ እንደ ፈሪሳውያን ነገሮችን ነቅሶ ለማየት ብቻ ስለሚታሰብ እንጂ ጹሙ ተብሎ የሚገደደው ጹሙ ተብሎ የሚነገረው በግዳጅ እንደተጫነባቸው የሚያስቡ ሰዎች አሉ የምንሸለመውና የምናገኘውን ነገር ብናስበው ኖሮ እድሜ ልካችንን ከምግብ ተከልክለን እኖር ነበረ ነገር ግን ያው እንደሚታወቀው አብዛኛው ሰው በግዳጅ የሚነገረው ስለሚመስለው እንጂ እያወቀው እየነቃ እየተረዳ ሁሉ ነገር እያወቀ ሲመጣ እንደሚታወቀው እናት ቤተ ክርስቲያንም እንዳሉት አባቶቻችን እንደምንረዳው እንኳን የላሜ ጣመ ከመብላት ተከልክለው ራስን ከምግብ ከልክለው እድሜ ልካቸውን ከምግብ ርቀው የሚኖሩ ሰዎች እንዳሉ ይታወቃል ያ ሲያገኙ ነው ምን ስላገኙ ነው ይሄ እንግዲህ እናት ቤተክርስቲያን በግልጽ የምትነግረን ነገር ነው የምናውቀው ነገር ነው በገዳም ያሉ ማባቶቻችንን ማየት ይቻላል ስለ ምግብ ብዙ ደንታ የላቸውም አሁን እንደው በምመናን መካከል ያለውን ትልቁን ነገር ስናስበው እንደው ክፍተቱን ስናስበው በትክክል አይናቸውን ከፍተው ወይም በትኩረት ነገሮችን ለመመልከት ስለማይፈልጉ ና ሁልጊዜ ዳር ተመልካች በዳር በዳር የሚሄዱ በመሆናቸው ምክንያት ቤተ እየጫነችባቸው የሚመስላቸው ሰዎች አሉ እንደሚታወቀው ብዙም ከቤተ ክርስቲያን ውጭ ስላሉ ሰዎች ማሰብ ብዙም ብዙም የሚያደክም ነገር ስለሆነ ብዙም እንደው ስለ እነሱ ማሰብ ስለሚከፋ እንጂ በጣም የሚደንቀው ነገር ቤተ ክርስቲያኒቷ ያላት የተዋበውን ማንነቷን ገልጸንና በትክክለኛው መንገድ እንዳንናገር የሚያደርገን የእነሱ ነገር ስለሚያባክነን ነው እንጂ ቤተ ክርስቲያኒቷ የምትናገረው ስለ እነሱ ማሰብ አለም የራሷን ነገር ተናገር አኳ ማትጨርስበት ነገር ውስጥ ነገር ነው ያለን እኛ ስናስበው ነው እና ካለን ነገር አንዱ በጾም የሚገኘውን በረከት ነው በጾም የሚገኘውን ነገር ማሰብ ነው ትርፍ የምንፈልግ ነጋዴዎች ስለሆንን የጾምን የምናገኘውን ነገር ማስተዋል ስንጀምር ራሳችንን እንደውም ከምግብ እየከለከል ልንኖር እንችላለን አሁን የተጫነብን የሚመስለን የሰባቱን አጽማት በትክክለኛው መንገድ መወጣት አለመቻል ና የሚነሱትን በመመናን መካከል የሚነሱትን ድካም መዛል ያህላርለ ጾም በረታብኝ ጾም እንዲሆነብኝ የሚለውን ሰው እንዲነጥለን ብናየው የተረዳው እና ያወቀው ነገር ጥቂት ስለሆነ ነው ግን ክርስቲያንን ገና ላላወቃት ሰው የሚሰጠው ያህል አሁን እንደ መመሪያ እንደ ትእዛዝ ተቀምጦ እነዚህ ሰባቱን አጻማት ጾም ይባላል እንጂ ከአመት እስከ አመት ህይወቱን ሙሉ በጾም ሚኖር ሰው እንደው አሁን አምሳ ፋሲጋ አለ አደለ እንኳን ከትንሳኤ እስከ እርገት ያለውን እስከ ፕራክቶስ ያለውን ጊዜ እንኳን የሚበላውን ቆጥቦ ልክ ልክ አሁን ለምሳሌ በፍስግ ቀን ከምንበላው ነገር ራሱን ቆጥቦ የሚኖር ሰው ብዙ ሰው ነው ያለው ሰዓቱን እንጂ የሚያሻሽለው ማለት ነው ጠዋት የሆነች ነገር ሊበላ ይችላል ልክ እንደ ሰንበት ስለሆነ ማለት ነው እንጂ በፍጹም ከምግብ ተከልክሎ የሚኖር ሰው ብዙ ሰው ነው ያለው በቤተ ክርስቲያን እንደምናውቀው ማለት ነው ይሄ ታዲያ የሚሰጠው ነገር ስላለ ነው እንጂ እየከሰረ አይደለም እንደውም የባሰው እየተዋበበት ልክ እንደ ሰልስቱ ደቂቅ እየሆነ ከሚበሉ ጮማ ከሚቆርጡት የእሱ መልክ እያማረ ውበቱ እየመጣ ከእግዚአብሔር ጋር ያለው ግንኙነት በደንብ እየጠበቀለት የሚያገኘውን ጸጋ እያሰበ እየሄደ የተሻለ ነገር እንደሚመጣ ይታወቃል ይሄ እንግዲህ ምመናን ያልተረዱት ነገር እንዳለ የሚያሳይ ነው እናት ቤተ ልጆቿን ከትእዛዙ መጀመሪያ ፍቅረ እግዚአብሔርን ልታቀምሳቸው ልታሳያቸው መምህሮቻችንም ያን ነገር ሊያሳዩን ይገባል ይሄ ከሆነ በትክክለኛው መንገድ አሁን በጾም ክርክር አይነሳም ሰባቱን አጽማት ብቻ ጽሙ በዚህ ሰዓት ይበላል በዚህ ሰዓት አይበላም ከሰባቱ አጽማት ይሄኛው ለከሌ ነው ይሄ ደግሞ ለነከሌ ነው እንዲህ የሚለው ሀሳብ ሙት ይሆናል ራሱ ሀሳቡን በድገት ትክክል የተረዳው ሰው እና ለምንድን ነው ምመናን ጾማችን አይሄኛው የካህናት ጾም ነው ይሄ ደግሞ ለመነኮሳት ነው የሚሉት የሚለውን ነገር ስናስብ ቤተ ያወቋት ልክ የማወቃቸው ልክ ትንሽ እንደሆነ የሚያሳየ ነው ግን ባወቅናት በተረዳናት በደንብ አርገን በገባን ቁጥር እንደውም ከመምሩ ደቀ መዝሙሩ የሚበልጥበት ነገር ሊፈጠር ይችላል ለምን ነው አሁን ክርስቲያን ውስጥ የእውቀት ልካችን በዲግሪ ወይም ደግሞ በሌላ ማይረግ የሚለካ አይደለም በጸጋ እግዚአብሔር ነው የሚለካ ጸጋ እግዚአብሔር ደግሞ በሰዎች መካከል ብዙ የሚገለጽ ምናምን አይደለም በሰውነት ላይ የሚገለጽ ነው በሰውነት ላይ የሚገለጽ ስለሆነ ሰዎች እየበቁ እየነቁ ነገሮች እየገባቸው ሲሄዱ ራሳቸውን ከዚህ የዓለም ነገር የለዩ ነው የሚመጡት ከሚለዩት ነገሮች አንዱ ደግሞ ምግብ ነው ከምግብ መለየት ነው የሚያመጣ ስለዚህ ሊያውቁት ሊያውቁትና ሊድረዱት የሚገባው በጾማቸው የሚያገኙት ዋጋ ስጋዊ ዋጋ አይደለም መንፈሳዊ ዋጋ ነው ይሄ መንፈሳዊ ዋጋ ደግሞ ከአቅማችን በላይ የሆነ ነገር ሳይሆን ቀንበሩ ልዝብ ነው ሸክሙም ቀሊል ነው ሳይገባን ሳናውቀው ሳንረዳው የምናደርጋቸው ነገሮች ባለን መንፈሳዊ ነገር ላይ ያለንን ነገር እየጨመረልን የሚሄድ የታመና አምላክ ስለሆነ ቢያንስ ቤተክርስቲያኒቷ የሰጠችንን ስርዓትና ህግ ጠብቀን ስንኖር የበለጠ ጸጋ የበለጠ አገልግሎት የበለጠ ማንነት እያገኘን ስለምንሄድ ይህንን ነገር ማሰብና ማሰላሰል የተሻለ ነው ለሽማግሌ ነው ለመነኩሴ ነው ለቄስ ነው እያሉ ጾምን መክፈል አንደኛ ለማንም አይጠቅምም መቼ ሞኝ የተከለው ነው ቅድም እንዳልነው እንጂ ሊቃውንት ያስቀመጡት ሰባቱን አጽማት ጹሙ ነው እነዚህ ሰባቱን አጽማት ከሰባት ዓመት ጀምሮ ያለ ሰው መጾም ነው የሚያስፈልገው እንደ በጣም የሚገርመው እኮ በጾም ሲነሳ ህመም ያለባቸው እናቶቻችን በጣም ድካም የተሰማቸውና በትክክል የታወቀ ህመም ያለባቸው መጾም የለባቸውም ተብሎ የሚታሰቡት አባቶና እናቶቻችን እንኳን እንደሚያስቸግሩ ይታወቃል አሁን ወጣቶች ብቻ እኮ አደሉ በመድኃኒት ያሉ ከጾም የሚገኘውን በረከት የሚያሳጣ ነገር ሊፈጠር ይችላል ምሳሌ ሰዎች በትክክለኛው ሰዓት ጠብቆ መድኃኒት መውሰድ ሰዓት ጠብቆ የሆን ነገር ማድረግ እየተገባቸው አይ ጾሙ ይሻለኛል ብሎ የሚከለከሉ ሰዎች አሉ አሁን ይሄ የሚያስቸግሩ ማለት ነው ትልልቅ ሰዎች እና ቤተክርስቲያን ቷ እንደሆነች እንድትቆጠር ያደረጋል ለምሳሌ ጾም አንዱ የቤተክርስቲያን አንዱ ጸጋ እንጂ ብዙ ጸጋዎች ነው ያሏት እና በትክክልም አንዳንድ ጊዜ አንዳንድ ትልልቅ ገዳማት እንደሆም እንደሚታየው በግብርና የሚውሉ ብዙ ድካም ከድንጋይ ጋር ከዋሻ ቁፈራ ጋራ ከምናም ጋር የተገናኘ ስራ የሚሰሩ እኮ በግድ ጽሙ ተብሎ አይገደዱም ጉልበት ያላቸው ስለሆነ ሰዓት ይወሰንላቸዋል እንደውም ማህበሩ ተስማምቶ አንዳንዴም በጠዋት ሊመገቡ ይችላሉ እነሱ ካልተውት በስተቀር ማለት ነው እንኳን አደለም ይደከመ እንደሚታወቀው እንደው ይሄ ትንሽ አሁን እናቶች በጣም የደከሙ እናቶች በመውለድ እኮ ነው የሚከብሩት በመውለድ በልጆቻቸው ነው የሚከብሩት ልጆቻቸውን ለእግዚአብሔር መንግስት ካዘጋጇቸው በልጆቻቸው ይከብራሉ እንጂ አሁን እነሱ እንደ ወጣት እንደ ጎረምሳ ይህን ያል ሰዓት እስከ አምሹና ጹሙ እንደዚህ ተብሎ አይነገርም ቤተ ክርስቲያን ያለ ስርዓት ነዋሪ እንድትመስል የሚያደርጓት ነገሮች አሉ ይሄ ትክክል አይደለም አሁን የሐዋርያት ጾም ሲነሳ የነከሌ ነው ከሚለው በተጨማሪ በጾም ላይ የሚነሱ በጣም ብዙ ጥያቄዎች አሉ እንደሚታወቀው እና ቤተክርስቲያኒቷ ዝም ብላ አምጥታ የምትጭን አድርገው የሚወስዱ ሰዎች አሉ ብዙ ወንድሞቻችንም እንዳጣን ይታወቃል በጾም አሁን በጣም በላተኛ የሆነ ሰው ምግብ ሊጎዳው እንደሚችል ካላሳየ ነው በስተቀር ጾም ብንለው ሸሽቶ ነው የሚሄደው ግን በትክክል ማስተማር እና ጸጋ እግዚአብሔሩን ማሳየት ፍቅረ እግዚአብሔር እንዲገባው ማድረግ ራሱ ማንም ሳያስገድደው እንዲ እንዲጀምር ያደርገዋል እና ቤተክርስቲያንም እንደዛ ነው የምታደረገ ሁላችንም እንደሚታወቀው አሁን ተራ ወደ ገዳማት ወደ አንዳንድ ቦታ ስንሄድ ለእኛ የሚደረገው ነገርና መነኮሳቱ የሚያረጉት ነገር ይለያያል ግድ ተነስተን መነኩሳት የሚያደረጉት እናርግ አይባልም ለምን እኛ ገና ከከተማ የመጣን ገና አዲስ መናኝ ቢሆን እንደ ነባሩ መናንያን መናኝ እንደ ነባሩ መናኝ የሚጠበቅበትን አርጋ ይባል ማለት ከግብሩም ቀንሶ ገዳሙ ውስጥ ከሚደረጉ ስራዎች ተቀንሶ ከጸሎቱ ተቀንሶ ከስግደቱ ተቀንሶ ይሰጠዋል እንጂ እንደ ነበሩት ነዋሪያ ነዋሪዎች እንደ ማህበሩ ነዋሪዎች እንዲያድርግ አይባልም ስለዚህ ቤተክርስቲያን ስራ ታዋቂ ናት እና ይሄንን በትክክለኛው መንገድ መረዳትና ማወቅ የተገባ ነው እና ቤተክርስቲያንን የሚያስወቅ ሳታን እንደሚታወቁ እና እሱን ቤተክርስቲያኒቷ አዋቂ ጠንቃቂ ፍትህ አዋቂ እንደሆነች እና ለመኗ ደግሞ በጣም አሳቢ እንደሆነች ማሰብ ተገቢ ነው እሱን አስበን ሰባቱን አጽማት መጾም ለማንም ሰው የማይከለከል ሁሉም ምእመን ሊጾመው የሚገባ ሁሉም ደግሞ የተለያየ ጸጋ እግዚአብሔር እንዳለው የተለያየ ነገር እንደሚያድል ማወቅ ያስፈልጋል ለምሳሌ አሁን ትምህርቱን ራሱ መመልከት ይቻላል በሐዋርያት ጾም ትምህርቱ በሐዋርያት ጾም የአስራ ሐዋርያት ታሪክ የሐዋርያትን ስራ ማንበብ አይደለ ሐዋርያት የሰሩትን ስራ በአይምሮ ማሰላሰል ስለ ሐዋርያት ትምህርት በትክክል መረዳት እንድንችል ከሆነ ሐዋርያት የሰሩትን ነገር እንድናሰላሰል ሐዋርያት የተቀቡሉትን መከራ እንድናስብ ስለዚህ ይህንን በትክክል እየተረዳን እያወቅን በድን ቁጥር በትክክል የሐዋርያት ልጆች መሆናችንን ምስክር መሆን የምንችልበት ነገር ይፈጠራል ማለት ነው ስለዚህ እናት ቤተ ክርስቲያን ያለ ምክንያት የፈጠረችው የሚያዘጋጀችው የሰራችው ነገር የለም ለምን ሰሪዋ እግዚአብሔር መንፈስ ቅዱስ ነው በፍጹም የለበት እንደሚታወቀው እንደው በደንብ ግልጽ ለማድረግ አሁን በአንድ ንግስ ቦታ ላይ በአንድ ንግስ ቦታ ላይ ያለውን መዘበራረቅ ማየት ይቻላል በእኛ እንደ አንድ ልብ መካሪ እንደ ቃል ተናጋሪ ነን ልክ የሐዋርያትን አጋፔ የሚባለውን የምግብ ስርዓት እንደምንከተል ነን በአንድ ማዕድ ላይ ተቀምጠን የምንበላ በአንድ አስተሳሰብ ልክ ያለን በአንድ አይነት ቃል የምንናገር የተዘበራረቀ ነገር የሌለን ባቢሎናውያን አይደለንም እኛ ክርስቲያኖች ነን አሁን ግን የሚታየው ነገር ባቢሎን ነው የሚመስለው ለምሳሌ አውደ ምረት ላይ የሚሰጠውን ከሚሰማው ይልቅ ውጭ በጣ በአንድ ጎን በግራ በኩል አንድ የሆነ ሰው ቆሟል በቀኝ በኩል የሆነ ሰው ቆሟል በስተ ደቡብ በስተ ሰሜን የሆኑ ሰዎች ቆመዋል ወጣቱ ተሰብስቦ በአንድ በኩል ይዘምራል አንዳንዱ ደግሞ ጥግ ይዞ ወሬ ያወራል እና ቤተክርስቲያኒቷ በአንድ መመሪያ ወይም በአንድ ማካከላዊ ነገር ላይ የምትናገር እስካይመስል ድረስ ማየት እንችላለን ምእመናኖቻችን ልክ እንደዚህ ናቸው እኛንም ጨምሮ ማለት ነው አሁን እንደው ራስን አረቆ ሳይሆን በትክክል ራሳችንን ስናስበው ምእመናን ከአንድ ምንጭ የምንጠጣ ከአንድ ምንጭ የተገኘን መሆናችንን እስክንዘነጋ ድረስ ነው እንደሚታወቀው ትምህርታችንን ከአንድ ቦታ ላይ የመጣ አንድ አይነት አሳሰብ ያለን ሆነን ነገር ግን መመኑ በእንዲህ በተለያየ መንገድ ላይ ያለ ነው አሁን ይህን መሰብሰብ ያስፈልጋል ምመናንም በልካቸው ነገሮችን ማሰብ አለባቸው በልካቸው እስካላሰቡ ድረስ ማንም እንደኮ እንደ ቆሎ ኮ ነው አሁን እኮ ቤተ ክርስቲያን በጣም በሚገርመው አንድ የሆነ ሰው ተነስቶ ብዙ ምመናን ይዞ ልታይ ትችላለህ ራሱ እንደ ጻድቅ ምናምን አስቆጥሮ ምናምን ማለት ነው ምመናንም ካለሱ ቃል በቀር ሌላ ነገር መስማት የማይችሉበት ደረጃ ደርሰዋል የምናያቸውን እንግዲህ መሰረታዊ ነገር እንኳን አፋል ሰው ማለት ነው የምናቃቸውን መሰረታዊ ምሶሶቻችንን ንደው እነዛን ሰዎች ብዙ ሰዎች ተከትለዋቸው ማየት እንችላለን ስለ እነሱ መናገር አይቻልም እና ሁሉ ነገር እንዳወቁ ተደርጎ እንደ ጻድቅ የሚቆጠሩ ሰዎች ያሉበት ዘመን ነው እንደሚታወቀው ታዲያ ምእመናን በዚህ መንገድ በዚህ መንገድ የተለያየን በመሆናችን ምክንያት አንድ አይነት ምንጭ ላይ ያለን አንመስልም ቤተ እንዴት መጾም እንዳለብን እንዴት ማስቀደስ እንዳለብን እንዴት ወደ ቤተ ክርስቲያን እንዳለብን ምን ማድረግ እንዳለብን ይሄ ስርዓተ ቤተ በትክክል ያስቀመጠው ነገር ነው እንደው ስርዓተ ቤተ ክርስቲያን እኮ የሚገርመው ስለ ስላበላላችን ስለ አጠጣጣችን ስለምናረገው ነገር ስለምንለብሰው ነገር ጸጉራችን እንዴት መቆረጥ እንዳለበት ይህን ሁሉ ስርዓተ ቤተክርስቲያን እኳ አስቀምጦልናል እንዴት እንደምንጾ ማን ምን ማድረግ እንዳለበት የማን ድርሻ ማን መወጣት እንዳለበት የራሱን ድርሻ ሁሉም የራሱን ድርሻ እንደተቀመጠ ይታወቃል አሁን ለምን ታዲያ ከሰባት ዓመት በኋላ ያለው ሰው ይጹም ተብሎ ተወሰነ ከዛ በታች ያለውስ እንኳ ሌላ ኮ ከሰባት ዓመት በታች አንድ ጽጻ ልጅ ምን ቢሰራ ምን ማን እንደሚቀጣ እኮ ይታወቃል ታዲያ እናት ቤተ ክርስቲያን እያንዳንዱን ነገር ካስቀመጠችና በስርዓት ካዘጋጀችው ታዲያ እንዴት እንዲበት የተለያየ ነገር መጣ አንዱ ሶስት ሰዓት ላይ ይበላል አንዱ ጾም ገድፎ የመነኮሳትና የሽማግሌዎች ነው የሚል አንዱ የሆነ ነገር የሚል ለምንድነው ይሄ የሆነው ሲባል እንደሚታወቀው እኛ ስንዲውን የዘራ ነው የዘራው? ነው ጠላታችን ይዘራው ጣላት ጣላታችን በፍጹም ማይተኛ ነው እያንዳንዱ ነገራችንን ሊጎዳ እያንዳንዱ ነገራችንን ሊያበላሽ ሊያጣምም ሐዋርያት ከነገሩን ሐዋርያት ካስተማሩን ትምህርት እንድንወጣ ነው የሚያደርገን ይሄንን ጠላት የዘራው? በፍጹም እናት ቤተ ሁሉንም በስርዓት ነው ያስቀምጠችው ስጋው ደግሞ ተቀበሉ ብሎ መናገር ለክርስቲያን እኮ በጣም እኮ በጣም የሚያሳዝን ነገር ነው ለምን ሰው እንግዲህ የደገሱለትን ቢበሉ ነው ይባላል አይደል አሁን ለምመን ለክርስቲያን ይሄን ነገር መንገር ማለት መሰረታዊ ነገር የለውም ማለት ነው ሰባቱን ሚስጥራት ቤተክርስቲያን አምስቱን አይማደ ሚስጥራት መማርና ማወቅ ለክርስቲያን የተገባ ነው ይላል ታዲያ እንዲህ ተለያይተን የተለያየ ሀሳብ ኖሮን በተለያየ መንገድ እንድንሄድ ያደረገን ጠላት ነው የጠላትን መንገድ ደግሞ እና የጠላትን መንገድ ማስተካከል እና የመሪዎቻችን ሀላፊነት ነው የመምህራን ሀላፊነት ነው የአባቶች ሀላፊነት ነው የካናት ሀላፊነት ነው ካናት አገምጠቀም ወሬ የማይረባ ነገር የሚመክሩትን አለማወቅ የሚነግሩትን አለመረዳት ሰዎችን በየትኛው መንገድ መምራት እንዳለባቸው አለማወቅ ያንን እና ደግሞ ለሹመት ለማይረግ ለክብር የሚበቁትን ሰዎች በትክክለኛው ቤተክርስቲያን ቷ የምትሰጠውን ትምህርት አውቀውና ተረድተው የሚሾሙ መሆን ይህን ሲደረግ ምመናንን በየትኛው መንገድ መምራት እንዳለባቸው ይረዳሉ እንደሚታወቀው ዲያቆናትም ካይናትም የቤተክርስቲያን አለቆችም የቤተክርስቲያን አስተዳደር ስርዓት ለስርዓት የሚሾሙትም ሰዎች ሁሉም የሚሾሙት ለመመናን ቤተክርስቲያን ይቷ ያለ ምመናን ምንም ታዲያ ምመናን በሚፈለገው መንገድ እስካልሄዱ ድረስ ቤተክርስቲያን የማይፈለጉ ምመናን ተሰብስበባት የሚኖሩባት ይሆናሉ እኛ ደግሞ ለእግዚአብሔር መንግስት የሚበቃ ሰው ማዘጋጀት ካልቻልን ዋጋችን ከንቱ ነው የሚሆነው ልፋታችን ከንቱ ነው ክርስቶስን መሰቀሉ ከንቱ ነው ስለዚህ ለማይረባ ነገር ለማይረባ ነገር ተላልፈን የተሰጠ ነው በጠላት ስራ ነው አንድ ሆነን በአንድ ሀሳሰብ ልክ እንዳንኖር ያደረገን ስለዚህ በተጫለ አቅም በአንድ ሀሳብ ነው አሪዎች በአንድ ቃል ተናጋሪዎች ሆነን ቤተ ክርስቲያን የሰራችልን ስርዓት በፍጹም አባቶቻችሁ አባቶቻችሁ ያስቀምጡላችሁን ድንበር አታፍርሱ አባቶቻችን ያስቀምጡልን ድንበር ለጾም አርሉ ነው እ ብሉ አይደለም አሁን ይህ ማለት አትደሰቱ ደስ አይበላችሁ ማለት እኮ አይደለም ጾም እኮ ያስደስታል እንጂ ደስ ያሰኛል እንጂ ፊት ያበራል እንጂ አያከሳም እኮ አያጠቁርም እኮ የሚያከሳው የምናነባው ባለም የምንረዳው ነገር አለምኖሩ አይናችንን አሁን ካለው ሰዋዊ አይን የተሻለ አይን የሚፈጥርልን ነገር ነው የሚያጠፋብን የታወረ ማንነት እንዲኖረን ያደርገናል በላተኝነት ይሄን አሳሰባችንንም ያደክመዋል መንፈሳዊ ማነታችንን ያጠፈዋል ቅዱስ ጳውሎስ እንዳለ የመንፈስ ስራ የተገለጸ ነው ሰላም ፍቅር አንድነት በጎነት ራስን መግዛት ነው ይልና ይህን እኳ ህግ አይከለክለውም ይላል ሰው ሰላማዊ ለመሆን ነው አንድነት ለማግኘት ነው ራስን ለመግዛት ነው ይሄንን በጾም ነው የሚገኘው የጾም በረከቱ እሱ ነው ይሄ ደግሞ ያበራል እንጂ አያደክም አያጠቁሩም አያከሳም ፊትንም አያጨልም እንደውም ብሩህ ነው የሚያደርገው ነቢይ እግዚአብሔር ሙሴን መመልከት ነው አርባ ቀንና አርባ ቤት ከጾመ በኋላ ሲወርድ እኮ ሰው ፊቱን መመልከት አልቻለም ነበር ልክ እንደዚህ ብሩህ ሰውነት ማምጣት በጾም የሚገኘው በረከት ይሄ ነው አሁን መቼም ስብከት ከመልመዱ የተነሳ መመኑ የሚነገረውን ነገር የሚሰማው ግማሽ ግማሽ ነው እንጂ ቤተክርስቲያኒቷ የራሷ ስርዓት የራሷ ምንነት ቅኑኗ ትፊቷ ዶግሟ ሁሉም ነገር በስርዓት እናም የመናን ልክ የለካ ነው እንጂ ያ በፍጹም አትሰጠ ነው እንደ ሁሉም ነገር ልክ እንደ ጌታችን ነው ልትድን ትወዳለህ ብሎ የሚጠይቀው የራሳችንን መብት ነው የራሳችን ሁኔታ ነው እንጂ ቤተክርስቲያኒቷ የምትሰጠው አይደለም ቤተክርስቲያኒቷ እንደው ከዘጠኝ ሰዓት በፊት ከቤተ ክርስቲያን ማን ማይውጣ ነው የምትለው ሰው መጾም ያለበት እስከ 9 ሰዓት መስዋዕት ተሰውጦ እስኪ ያልቅ ማለት ነው ከዛ በኋላ ደግሞ ቱሩፋት ነው የሚሆነው ስለዚህ ቤተ ክርስቲያን ስርዓት ያ ነው ግን በዚህ ስርዓት ብንሄድ የምናገኘው ነገር ስላለ ይሄንን ብትከተሉ በዚህ መንገድ ብትሄዱ ይህን ታገኛላችሁ ብላ አስቀምጣልናለን የሐዋርያትን በረከት እናገኛለን ሐዋርያት ደግሞ በረከታቸው የማያልቅ ነው ይህን አለም እስክንፈጽመው ድረስ በዚህ ዓለም ተመላልሰን እስክንፈጽመው ድረስ የተሻለ ማንነት ኖሮን እንድንኖር ነው ፈሪው ሳይሆን ፈሪሳን ነውን ሆነን አገም ጠገም ወሬ ያ የማይረባ ነገር ከመናገር የሚረባ በነገስታት ፊት የነገስታትን ፊት አይቶ የማያደላ ረዘመ አጠረ ደረቱ ቀላ የማንል በትክክለኛው መንገድ ተናጋሪዎች በጽድቅ ተመላላሾች የማናስመስል እውነት ተናጋሪዎች እንድንሆን የሚያደርገን የሐዋርያትን የሐዋርያትን በረከት እንድናገኝ ያደርገናል ያ ደግሞ ሐዋርያት እስከ ዛሬ ድረስ እንድንጠራቸው ስማቸውን እንድንጠራ እንኳን ለራሳቸው ለቀረቧቸው አብረዋቸው ለኖሩት ክፉ እንኳን ለሚያስቡባቸው ሰዎች በእግዚአብሔር መንግስት ቤት የሰሩ ናቸው ዋርያት ህክ እንደ ቶማስ ማለት ስለዚህ እንኳን ለራሳቸው እንደውም ቤተክርስቲያን እንደምትነግረ የመንግስት ሰሚያት በሮች በሐዋርያት ስም የተጻፉ ናቸው ትላለች ና ስማቸው በህይወት መጽሐፍ ስለተጻፈ በዛ ተደሰቱ እኮ ይላል መጽሐፍ ስማችን በህይወት መጽሐፍ እንዲጻፍልን እድል ይፈጥርልናል ዋናው እሱ አረ ሰው ምንም ጸጋዩ ይበዛለት ድዊ ቢፈውስ ሙት ቢያስነሳ የፈለገውን ነገር ቢያረግ ከእግዚአብሔር መንግስት ከጎደለ ምንም አይጠቅመው ዋናው በህይወት መጽሐፍ ለመጻፍ ነው ስለዚህ ይሄ ደግሞ ጾም ነው ያንን እንድናደርግ የሚያደርገን እና ዋናው የጾሙን ሀሳብ መረዳትና ማወቅ ከዛ በኋላ እንኳን ሰባቱን ጾማት ከህግ ውጭ እንድንሆን ያደርገናል ከህግ ውጭ ማለት ከሰባቱ አጻማት በላይ መጾም እንድንጀምር ያደርገናል ይህንን መረዳት ምእመናን እና ቤተ ክርስቲያን እንዲለያዩ ምክንያት የሆነው ትልቁ ሀሳብ ምእመናን የሚገባቸው የሚገባቸውን ነገር ዝም ብሎ እያባበሉ ከማውራት ይልቅ ቤተ ክርስቲያን ያላትን ስርዓት ማሳየት ና ጣይም እግዚአብሔር እንዲገባቸው የእግዚአብሔር ነገር እንዲረዱት ለማድረግ መሞከርና እንደሚታወቀው ሁላችንም በራሳችን ፍቃድ ነዋሪዎች ንናደር ነጻ ፍቃድ ስላለን ነጻ ፍቃዳቸውን ተጠቅመው ቤተ ክርስቲያኒቷ የምታዛቸውን ስርዓትና ህግ ተከትለው እንዲኖሩ ለማድረግ መሞከር ነው እና ቤተ ክርስቲያንም መምህራኖቿን እናም የቤተ ክርስቲያን አለቆች በትክክለኛው መንገድ የተቀረጸ ና የተስተካከለ ትምህርት እንዲሰጡና አንዱን አይ ምንም አደለም አንተ እንዲያርግ አንዱን አንተ እንዲያርግ ብሎ ነገሮችን ከማለት ይልቅ ይሄን ያደረኩት በዚህ መንገድ ነው አንተ ስለማትችል ነው ደካማ ስለሆንክ ነው ወይም ደግሞ ህመም ስለሚጸናብ ነው ስለምትወስድ ነው እን የቤተ ክርስቲያን ስርዓት አይደለም የቤተ ስርዓት እስከዚህ ሰዓት ነው ይጽ አንተ ግን ይሄንን ስላደረግ ነው ድካም ስላለ ስለማትችል ነው ብሎ ማሳመንና መንገር ያስፈልጋል ልክ ሲሻለው ሲበረታ ህመሙ ሲለቀው እንደ ማንኛውም ደግሞ ተነስቶ ጾሙን አስተካክሎ መጾም እንዲችል ማድረግ ነው እንጂ አያንተ እንዲያታርግ ብሎ ማለት ቤተክርስቲያን ስርዓቷን እያፈረሳት እያፈረሳት የመጣ ነው የሚመስለው ለዚህም የመለያየታችን ትልቁ ምክንያት እሱ ነው እንጂ ቤተክርስቲያኒቷ ስርዓቷ ቅን እናም የተለካ የተመጠነ ነው ቅኖና ነው የተለካ ነው ስለዚህ የተለካውን ነገሯን ተከትለን ሄድ ያስፈልገናል ያስቀጣል እነዚህ ህግ መተላለፍ ነው ራሱ እና የተላለፉትን ሰዎች መቅጣት እናም በትክክለኛው መንገድ ማስረዳት ቤተክርስቲያኒቷ በአንድ ሀሳብ እንዳለች እንድንረዳ ምድል ይፈጥርልናል ና የመለየታችን ነገር የሰይጣን ወይም ደግሞ የጠላት ምክር እንደሆነ ማሰብ ያስፈልጋል እንጂ ቤተክርስቲያኒቷ አንድ መንገድ ያላት ማለት ነው